ሰላም እንደምን አላችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬም በሌላ ቪዲዮ ተመልሼ መጥቻለሁ። ዛሬ ደግሞ ይዤላችሁ የቀረብኩት ለስላሳ የሆነ ቂጣ ወይም ደግሞ ቶርቲያስ እንዴት አድርገን እቤት ውስጥ እንደምናዘጋጅ ነው። ካሁን በፊት በሰራው ቪዲዮ ላይ እቤት እንዴት አድርገን እንደምናዘጋጅ ጠይቃችሁ ነበር እና ይሄው ይዤ መጥቻለሁ። አሰራሩን እንደምትወዱት ተስፋ አደርጋለሁ። አብራችሁኝ ቆዩ። እሺ እዚህ ጋር 3 ኩባያ የፍርኖ ዱቄት አለኝ እና እዚህ ጋር ደግሞ አንድ የሻይ ማንኪያ ጨው አለኝ። ጨውን ጨምረዋለሁኝ። እዚህ ጋር ደግሞ 2 የሻይ ማንኪያ ቤኪንግ ፓውደር አለኝ። እሱንም ጨምረውና በደንብ አድርጌ ከዱቄቱ ጋር እደባልቀዋለሁኝ። እሺ እዚህ ጋር ደግሞ ሩብ ኩባያ ዘይት አለኝ። ዘይቱን እጨምረዋለሁ እና 1 ኩባያ የሞቀ ውሃ አለኝ። እጄን በደንብ ታጥቤ ነው የቀረብኩት። በእጄ ነው የማሸው። ከዘይቱ ጋር ዱቄቱን በደንብ አድርጌ ካሸሁት በኋላ ውሃውን ጠብ እያደረኩኝ እየጨመርኩኝ በደንብ አሸዋለሁ ማለት ነው። እሺ አሁን ውሃ እያደረኩኝ በደንብ አድርጌ አሸዋለሁኝ። ከ5 እስከ 10 ደቂቃ በደንብ አድርገን ማሸት አለብን። እሺ እዚህ ጋር መክተፊያ አለኝ። መክተፊያው ላይ እገለብጠውና ለማሸት እንዲመቸኝ በደንብ አድርጌ አሸዋለሁ ማለት ነው። ለ10 ደቂቃ ያህል እንደዚህ በደንብ አድርጌ አሽቸዋለሁ እና እንዳይደርቅ እንደዚህ በላስቲክ እና በንጹህ ጨርቅ ሽፍና አድርጌ ለ15 ደቂቃ አቆየዋለሁ። ለ15 ደቂቃ ሸፍኜ የማስቀምጠው እንደዛ በደንብ ካሸነው በኋላ ሊጡ ትንሽ ሪላክስ እንዲያረግና ስንጋግረው እንደ በብል ነገር እንዲያወጣልን ነው እና አሁን በትንንሹ እቆራርጠውና ለማድቦልቦል እንዲመቸን ማለት ነው። እንደዚህ ያደረኩኝ እና እንደዚህ እያደረግን በደንብ አድርገን እናድቦለብለዋለን ማለት ነው ሁሉንም እና በቀላሉ እንዲድቦለቦልልን እንደዚህ ወደ ውስጥ እየሳበን ሁሉንም እንደዚህ ወደ ውስጥ እንከተዋለን። እንደፈለግን አድርገን እንደሚመቸን ማድቦልቦል እንችላለን። እንዲቀለን ያህል ነው እንጂ እና ወደ ውስጥ እንደዚህ ካረግነው በኋላ እንደዚህ ይሆንልናል ማለት ነው። ሁሉንም እንደዚህ አድርገን አድቦል ብለን እንጨርሳለን። እሺ ሁሉንም እንደዚህ አድቦል ብዬ ጨርሻቸዋለሁ። 12 ኳሶች ነው የወጡልኝ እና በየተራ እስከመጠፈጥፋቸው ድረስ እንደዚህ እንዳይደርቅ ሊጡ በላስቲክ ሸፍነዋለሁኝ። እሺ ትንሽ ዱቄት እንደዚህ ነሰንስና
መክተፊያዬ ላይ ከዛ ሊጡን እጠፈጥፈዋለሁኝ። እሺ እንደዚህ አርጌ ጠፍጥፌዋለሁ። እኔ ይሄንን ያህል አሳስቸዋለሁኝ እና ሁሉንም እንደዚህ አርጌ ጨርሰዋለሁ። እንገናኛለን። እሺ ሁሉንም እንደዚህ ጠፍጥፌ ጨርሻቸዋለሁኝ። አሁን እዚህ ጋር መጥበሻ አለኝ። መጥበሻውን ሃይ ላይ አድርጌ እሳቱን እያሞኩት ነው። በደንብ ከሞቀ በኋላ ወደ ሚዲየም ቀይረዋለሁኝ። እሺ አሁን መጥበሻው ሞቋል እና ምንም ዘይት ምናምን አላደርግም። እንዲሁ እዚህ ላይ አስቀምጠዋለሁኝ እና 1-2 ደቂቃ በየሳይዱ አበስለዋለሁ ማለት ነው። እና እንደዚህ እንደምታዩት በብል ማውጣት ጀምረዋል። እና ጫን ለዋለሁ በደንብ ዙሪያውን እንዲከፈት። ይሄው እንደዚህ እንደምታዩት በደንብ ነው በብል ያወጣውና አገለብጠዋለሁ። እና ጫን ለዋለሁ በደንብ ዙሪያውን እንዲከፍት ማለት ነው፣ ውስጡ ክፍት እንዲሆን። ከ1 እስከ 2 ደቂቃ ነው በየሳይዱ ማበስለው ማለት ነው። ቶሎ ነው የሚበስለው። ውስጡ ክፍት ነው የሚሆነው። እና ይበቃዋል። አሁን አወጣዋለሁኝ። እና በደንብ በፔፐር ታወል ወይንም ደግሞ በንጹህ ጨርቅ እንሸፍነዋለን ለስላሳ እንዲሆን ማለት ነው። እና ሁሉንም እንደዛ አድርጌ እጋግረዋለሁኝ። ይሄንን ይመስላል እንግዲህ ተመልካቾቼ። ሁሉንም ሰርቼው ጨርሻለሁ። እንደዚህ እንደምታዩት በጣም ለስላሳ ነው። ቡሪቶ፣ የተለያዩ አይነት ምግቦችን በዚህ ቂጣ ማዘጋጀት እንችላለን ማለት ነው። ከአሁን በፊት የሰራሁት ቪዲዮም ላይ አለ። በቂጣ የተለያዩ አይነት ቁርሶችን ወይም መክሰሶችን መስራት እንደምንችል እና እንደምትወዱት ተስፋ አደርጋለሁ። በጣም ለስላሳ የሆነ ቂጣ ነው። ውስጡም እንዲህ እንደምታዩት ዶሮ፣ አትክልት ምናምን መክተት ከፈለጋችሁ እንዲህ ውስጡም ክፍት ነው። በጣም የሚጣፍጥ አሪፍ ቂጣ ነው። እንደምትወዱት ተስፋ አደርጋለሁ። እንግዲህ በሌላ ቪዲዮ እስከምንገናኝ እግዚአብሔር ሰላም ይብዛላችሁ። ቻው።